ህይወት ይከፈታል። ይሄ በመሳሪያ በኩል ከነፍስ ወከፍ ወታደር ጠመንጃ ጀምሮ የተለያዩ መድፎች ሚዲየም ሬንጅ ያላቸው ዛሬ እነ ኢራክ የሚመጸድቆባቸው አይነት ሮኬቶች፣ የአይሮፕላን ቦምቦች መስራት ተዘጋጅተናል። የለመንን ገንዘብም ቴክኖሎጂም ሰውም እዚያ አድርሰን አሁን ቴክኖሎጂው ከተዘረጋ ነገሩ ከተወጠነ በኋላ በገንዘብ እጦት መቀጠል ተሳነን። እያንዳንዱ መድፍ እንዲህ በቀላሉ የሚታዘዝና የምንተኩሶ ስላልሆነ ለመተኮስ የሚወሰነው ከአብዮታዊ ጠቅላይ መምሪያ ከኔ ነው። በቁሳቁስ እንትን እጥረት እና ይሄ ወደ ለየለት ሽንፈት እንዳያመራ በአስቸኳይ ይሄንን ነገር መወጣት አለብን። ይቻላል። ብዙ ሰው ይሄንን ቦታ ይመኛል፣ ሚሊዮን ይመኘው፣ ግን መሆን የሚችለው ምንም ሆነ ምን አንድ ሰው ብቻ ነው። እና እባካችሁን ከዚህ እንውጣ። በቆሎና እህል በሚገባ አምርተን ማንበላ ሰዎች ለፖለቲካ ስልጣን መንጠላጠል እንዴት እንደቀደም እንግዲህ ወዳ ይህንን ህዝብ በየጊዜው ና እንደዚህ ሆኖልሃል ና እንደዚህ ሆኗል እያል መርዶ አርጂ መሆን አንችልም። ጓዶች፣ ሰውም ሊሚት አለው። ስለዚህ ቀላል ነገር አይደለም የምናወራው። በቃል እንደሚደረገው በተግባር ነገር ግን ቀላል ነው። ህዝቡ ክትሰል እንደ እውነት የሆነን ዋግ ብቻ ይበቃው ነበረ፣ ወይም ወሎ ብቻ። ምንድነው ወሎ ውስጥ ብናየው? ተናገሩ። ከወሎ የመጣችሁ ጓዶች፣ እኛ የምንፈልገው ይሳፓን ነው፣ እኛ የምንፈልገው የደርግ ወታደር ነው እየተባለ አይደለም እንዴ? በከበሮ የሚመጣውን ወያኔ የሚያሳልፉት ይሄ ነው። ያደራጀ ነው ህዝብ፣ ይሄ ያነቃ ነው ህዝብ። ይሄንን ገበና መሸፈን የለብንም። ይሳፓ ከየት የመጣ ነው? በዚህ ህዝብ ደምና በዚህ ህዝብ ትግል የተወለደ ፓርቲ አይደለም እንዴ? ከፍተኛ አርሜ ነው በአፍሪካ ውስጥ የገነባ ነው ጓዶች። ከፍተኛ አርሜ ስንት ሺህ ጀነራል ነው ያወጣ ነው። መሳሪያውን አስረከቡ፣ ተሸነፉና ፊታቸው ወደ ሚስቶቻቸው አዞሩ። ከዚህ በኋላ እንደገና ወደ እኔ። ይሄ ነው የሆነው አይደለም? ሁላችን ተስማምተን ስናበቃ ይሄ ነው የሶሻሊዝም ግቡ። በገጠር ይሄ ፋይዳ አለው። ይሄ ህብረተሰብ ዛሬ ላይ ገነዘብ ይችላል፣ ግን ማስገንዘብ የኛ ድርሻ ነው። በደረቅ ቃላት ሳይሆን ከተግባርም ከጥቅሙም ነው በሚል አይነት መንገድ የፓርቲ ፕሮግራማችንና እያንዳንዳችን ህይወት ለዚህ ቆሟል ብለን የተገዘትን ሰዎች ነን። እዚህ አንድ እንትን ያደረ እጁን ከዚህ መለሰ ሰው የለም አይደለም ወይ? እዚህ እኛን እንወስን ነው የተወሰነ ሰው የወሰነው አይደለም? የመንደርን ምስረታን ፋይዳ ምንድን ነው? በመሰረቱ ህዝብ ተሰባስቦ ነው የሚኖረው በሰለጠነው ዓለም ውስጥ በገጠርም ሆነ በከተማ። እኛ እንደ አውሬ የትም ተበታትነ መኖራችን የእኛን ኋላቀርነትና ህይወታችንን ደካማነት የሚገልጥ ነገር ስለሆነ ይህን ገበሬ በአግባቡ ቀርብና ስርተን ስናበቃ ለዚህ ዓላማ ለራስህ ህይወት መለወጥ ይበጃል ብናስረዳው ትክክል ነን ወይ? አዎ ተብሎ ነው የተሰማራ ነው። ሌሎችም እንደዚሁ ሁሉ። ስለዚህ አንዱም ይሄ ነው። እኛ በተለያዩ ምክንያቶች ጥላቶቻችን በነገሩን ጊዜ ነው እሳሳታችን የሚገባን፣ ወይስ ደግሞ በመሰረቱ መስራት ትክክልን ትክክል ያልሆነውን ነገር በተግባር አይተንና ራሱን ጠይቀና ተረድተን ነው ወይ? ስለ መንደርም በኢትዮጵያ ውስጥ ያለው አስተሳሰብ የተለያየ ነው። በተለያየ ይኸው ገበሬዎች እዚህ አሉ መሀከላችን።
ምንድን ነው አሁን አሁን ተሰማ ያለው ነገርና ሌላው ገበሬ ሊነጻጸር ይችላል ነው ወይ? ይሄን ልተው ግዴለም። ይሄ እንደሱ እንደ ህብረተሰቡ እንዳከባቢ ሁኔታ እንደ ለምነቱ እንደ ግንዛቤው እንዳመራሩ የተለያየ ችግርና ቀራኒዎች እንዳለን ግልጽ ነው። ግን ወያኔዎችን ያስነሳቸው የእንትን ነው ወይ? ያምራጆች ህብረት ስራ ማህበር በማቋቋማችን ነው ወይ? አንድ ሲንግል አምራቾች ህብረት ስራ ማህበር አለ ወይ ትግሬ ውስጥ? ሙሉጌታ ንገረን። አንድ መንደር በህብረት ስራ ማን ነው በመንደር ተሰባሰቡ ብለናል ወይ? ለአስራ አምስት ዓመት አንድ ገበሬ አንድ ሳንቲም ቀረጥ ወይም ደግሞ ግብር ጠይቀናል ወይ? ወይም ደግሞ አንድ ሲንግል የአገር ውስጥ ገበያ ሰራተኛ ሄዶ ሲያበቃ አንድ ቁና እህል ከትግራይ ሸምቷል ወይ? ይሄ ነው ወይ አሁን ቅራይ ቅራኔ ምክንያት ሆኖ ሲያበቃ ይውረሩን? ስለዚህ እን መረጃችንም ግንዛቤያችንም መንስኤው ምናምኑን በሚገባ ማጤን አለብን። እኔ አይመስለኝም ይሄ በ1930 ዓመተ ምህረት በዚህ ምክንያት ነው የተወጋ ነው ወይ? ነው ሙሉጌታ? ጓዷና ጻፊ እኔ የማውቀው የአምራቾች ህብረት ስራ ማህበር በትግራይ ውስጥ የተቋቋመ የለም። በተወሰነ ደረጃ ጥንስስ አምራቾች የምንለው ወደ ራያ ዘቦ አካባቢ የተቋቋመ ነበረ። ያም ሆኖ እድገት ደረጃ ላይ ደርሶ ይህንን ጭቅጭቅና የዚህን ያሁኑን መንስኤ ያመጣ አይመስለኝም። በሌላ መልኩ እኛ ሄደን ስናበቃ ትክክለኛውን ስራ እመሃሉ ተገኝተን ማስረዳት ስለማንችል ስለማንፈልግ ወይም ደግሞ ስላልደረስን በጎ ተግባራችንንና የኢትዮጵያን እድገት እና የልምላሜ አቅጣጫ በአፍራሽ መልኩ ሲነገረው ገበሬው በአንዱ ወይም በሌላ ቦታ ተቀብሎ ሲያበቃ ለእነሱ መሳሪያ ሊሆን ይችላል፣ ወይም ደግሞ በዚህ ምክንያት ቅረሱ እንገባ እንችላለን። በዚህ ነው ጋይድድ ልንሆን የምንችለው። እነሱ በፈለግ በከፈቱልን ፈር፣ እነሱ በሚያቀርቡልን ሂስ ነው ይህ አብዮትና የዚች ሀገር ህልውና የሚመራው። እንደዚህ እኮ ነው እኮ ነገሩ እኮ። እና ሌላም ሌላም ነገር ስላለ በጦርነቱ ባህሪ ውስጥ በሰዓትና በደቂቃ በሚለወጡ ነገር ውስጥ ወንበዴ የሚለውን ነገር ሁሉ አብረን ስናበቃ እሱ ይናገራል አልተነገረም። ስለዚህ የኢትዮጵያ ሚዲያ ውሸታም ነው። እንደዚህ ከተወሰደ ምን አይነት ፕሮፓጋንዳ እንደምንነዛ ሰው እንደውም ይሄ ሆነ ገና ያልሆነውን ነገር ተሰበረ ሲሉ ሞተ እያለ ሲያበቃ ቅድም እንደተናገረ ይቅርታ ይደረግልኝ አዲስ የኢትዮጵያ ባህል ነው። በፍጹም ይሆናል ብለን የማንገምተው ነገር ነው። ሱሪውን ያወለቃል ደግሞ የተያዘል ቡታንታው ማውለቁ ነው። እውነቴን ነው የምላችሁ። ቅዱሶም ራሱ ሌሎቹም እዚህ የተናገሩ ሰዎች ነገሩን ምናልባት በሚገባ ተረድተነዋል ወይ ሁላችን ተገንዝበናል ወይ የሚል ስጋት አለብኝ። አንዳንድ ጊዜ ይህ አይደለም ይሉ ከመድረኩ የሚታየው አንድ ችግር አለባት ፕሬዚደንት ከርሶ ይሄ መድረክ ነፃ መድረክ ነው። ይሄ ሸንጎ ከፍተኛ የስልጣን አካል ነው። ከበላዩ የወከለው ህዝብ ካልሆነ በስተቀር የለውም የበላይ ባለሙሉ ስልጣን ነው። በፈለገው ጉዳይ አንስቶ ሊወያይና ሊወስን ይችላል ከሚለው ነገር እየተነሳ ይሄ መድረክ ነፃ ነው ይላል። ጥሩ። በአንድ በኩል ደግሞ የሀገራችን መፍትሄ የገጠመን ችግር መፍትሄ እንፈልግ በነፃ መድረክ በነፃ ውይይት በሚባልበት ጊዜ ደግሞ አንዳንድ ሀሳቦች ሲቀርቡ ደግሞ እስቲ ይሄ መሬቱ ምንድን ነው? ጉድለት ካለው ከሆነ ጉድለቱ ታይቶ ውድቅ የሚሆን ከሆነ ውድቅ ይሆናል። ከመድረኩ ግን ሊኮነን አይገባም። በቅድሚያ ይሄማ ነፃ መድረክ አይደለም፣ እውነትም ነፃ አይደለም ማለት ነው። እኔ ቅድም ጓድ የኋላ ሸት ያለውን ነው የምደግፈው። ለምሳሌ የፕሮፌሰር መስፍንን ሀሳብ እንውሰድ። በኢትዮጵያዊነቱ ሀሳብ ሰንዝሯል። የተሳሳተ ሊሆን ይችላል። የትሽና ሀገር አደጋ ላይ ሊጥላት ሊሆን የሚጥላት ነው ብሎ ሰው ሊያስብ ይችላል። ጥሩ። ዴሞክራሲያዊ መድረክ ከሆነ ቅድም እንደተባለው ይህን ነገር እስኪ ብትንትኑ እናውጣውና ደካማነቱን እንየው የሚል አቲቲዩድ አዝማሚያ ነው እንጂ መውሰድ ያለብን። ጓድ ፕሬዚደንት እርስዎ እዛ ተቀምጠው የዚህን ውይይት እንደው አቅጣጫውን በዚህ ነው መሄድ ያለበት የሚለውን ከመሩማ ነፃ መሆኑ ይቀራል ማለት ነው። ነፃ መድረግ አለበት እና ይሄ መስተካከል ያለበት ይመስለኛል።
ቃሉ የሚፈረጡትን ሰዎች ነው ጀነራሎች። ማድረጋቸውን በመቀስ የቆረጥናቸዋል፣ ቂጣቸውን በሳንጃ ወገናቸዋል። በወታደር ፊት እሺ እዚህ አባቴ ምናልባት በእርሶ አስተዳደር ምናልባት በእኛ አስተዳደር የኢትዮጵያ ሕዝብ የማያምንበት ሆኖ ከተገኘ ከኢትዮጵያ አንድነት በኋላ ተወያይተን እርሶም እንደ አንድ ኢትዮጵያዊ በወታደርነት ደረጃው ያድራሉ ወይም ደግሞ የአገልግሎት ዘመነው ተቆጥሮ ጡረታን እንወጣለን። ምንድን ነው የምንፈራውታ? ከሀገር አንድነት አይበልጥም እርሶ። ነገር ግን በአሁኑ ሰዓት ላይ የኢትዮጵያን ሕዝብ 50 ሚሊዮን ሕዝብ በደም ባህር ባግደው ዳስቆሰው በርሰው ኃላፊነት 18 ዓመት ሙሉ መርተው ሳያደላድሉ ሳያረጋጉ የኢትዮጵያን ሕዝብ ለሳት ያደርገው በአሁኑ ሰዓት ውስጥ ላይ ከመሞት በስተቀር የቴድሮስን ጽዋ ከመጠጣት በስተቀር ሌላ እድል የለውም። ይሄንንም እንደማያበላሹ አምናለሁ። እዚቹ እንደሚሞቱ እንጂ እንደሌሎች መሪዎች በዩሮፕ ውስጥ ላይ ይፈጣሉ ብዬ እምነት የለኝም። እግዚአብሔር ምስክሬ ይሁን። ይሄንን ሕዝብ አጋርጠ ይወታሉ አለልም መንጀ ከሰው ወንበር ላይ ደርቀው እንደ ቋንጣ እንደሚቀሩ ለታሪክ እንደሚቀሩ አምንበውታል። ይሄንን ባያደርጉ ግን ታሪክ ይፋረደውታል። ያለው ትድል ይሄ ብቻ ነው። አሁን እኛ አድራችን 3 ቀን ነው። ይሄን ታሪካዊ መስገደም ሁለተኛ ምን እንገናኝበት አይመስለኝም። እኔ እየጠበበ ይመጣል እየጨነቀ ይመጣል። እናንተ አይገባችሁም። ለሞት የተዳረገ ህዝብ ዳምኗል። ሞት ያደነዘዘው በልጅ ልጅ ስራ ነው። እኔ አሁንም ለሸንጎ በከፍተኛ ጥብቅ አደራ ማሳስበው ይሄ አንድ አይነት የፖለቲካ ጥይት እንጂ አያግራችን አንድነት እና አሁን ያለውን የትጥቅ ግፊትና አመጽ ይመልሳል ተብሎ ባይታም እና በዚህ መልኩ ከኛ ከራሳችን ጀምሮ ህብረተሰቡም ተዘናግቶ አዲስ አበባ በጅንጀሮ እንዳይወራ ተነገ ጀምሮ ለትጥቅ ትግሉ መታገል የጦር ሜዳ ሁኔታና ሚሊተሪ ሲቹዌሽኑ እና ዛሬ እናንተን እዚህ ቁጭ አደረግንበት ምክንያት ነገ የሚጠብቀን ስራ ስላለ እና የነገው ቀን ምን እንደሆነ ሊሆን እንደሚችል ፕሬዲክት ማድረግ ስላልቻል መሆኑን ላስገነዝባችሁ እወዳለሁ። ምናልባት በዚሁ አካባቢ ውጊያ ይጀምራል እና እያንዳንዳችሁ እንግዲህ እዚህ ላይ ነው ያ ኢትዮጵያዊነታችን የምንመዘንበት እና የተናገርነውን ሆነን የምንገኝበት ቋሚም የሚያልፍም የሚታዘብበት ሁኔታ የሚታይበት ይሄ ነው። እነሱም በእውነት ለዴሞክራሲና ለሰላምና ለእኩልነት እንደሆነ ቆሙት ይሄንን ስንል መቆም አለባቸው። ኢትዮጵያን ለመበተን እንደሆነ ይቀጥላሉ። ኢትዮጵያን ደግሞ ለመበተን እስከተቀጠረ ድረስ የኔ ግንባር እስከተበተነ ድረስ ደግሞ በበኩሌ ከኢትዮጵያ አንድነት ኃይሎች ጋር ትግሌን እቀጥላለሁ።